ሰላም እንዴት ናችሁ? በዛሬ ቪዲዮ የምንመለከተው ግሬድ 10 ዩኒት 4 ኬሚስትሪ ነው ማለት ነው። ኢነርጂ ቼንጅስ ኤንድ ኤሌክትሮኬሚስትሪ ስለሚለው ነገር እናያለን። መጀመሪያ ዩኒቱን ከመጀመሪያችን በፊት የዚህ ዩኒት አውትካሞች ወይም የዚህ ዩኒት መጨረሻ ላይ ተማሪዎች ማወቅ የሚገባቸው ነገሮች ምንድናቸው የሚሉትን እናይ። የመጀመሪያው ፖይንት ዲስክራይብ ኢነርጂ ቼንጅስ ኢን ኬሚካል ሪአክሽን። በኬሚካል ሪአክሽን ውስጥ ምን አለ? ኢነርጂ ቼንጅ አለ። ስለዚህ ይህን ኢነርጂ ቼንጅ ምን ይመስላል የሚለውን መግለጽ ይችላሉ። ሁለተኛው ፖይንት ደግሞ describe how a chemical reaction produce electric currents and how electricity brings about a chemical reaction in electrochemical cells. እንዴት ነው ኬሚካል ሪአክሽን ኤሌክትሪክ ከረንትን ፕሮዲውስ ማድረግ የሚችለው? እናም ደግሞ ኤሌክትሪክሲቲ ኬሚካል ሪአክሽን ውስጥ ኤሌክትሮኬሚካል ሴልስን ብሪንግ አውት ማድረግ የሚችለው እንዴት ነው የሚለውን ነገር እናያለን። ሌላኛው ደግሞ distinguishing the difference between metallic conductors and electric conductions. ሜታሊክ ኮንዳክሽን ምን ማለት ነው? ኤሌክትሪክ ኮንዳክሽንስ ኤሌክትሮላይት ኮንዳክሽንስ ማለት ምን ማለት ነው? ዲፍረንሳቸው ልዩነታቸው ምንድነው የሚለውን ነገር እናያለን። ዲቨሎፕ ስኪል ኢን ራይቲንግ the oxidation half reaction, reduction half reaction and cell reaction for the electrolytes of molten electrolytes that occur in electrolyte cells. በኤሌክትሮላይቲክ ሴል ውስጥ የሚካሄደውን ኤሌክትሮላይት ማለት ነው ሞልተን ኤሌክትሮላይት ላይ ኦክሲዴሽን ሃፍ ሪአክሽኑ ምን ይመስላል? ሪዳክሽን ሃፍ ሪአክሽኑ እና ሴል ሪአክሽኑ ምንድነው የሚለውን ነገር እንዴት መጻፍ ይቻላል የሚለውን ነገር እናያለን። ሌላኛው ደግሞ describe the three types of volatile cell. volatile cell የሚባሉት ሶስት አይነት ታይፖች አሉ። ምንድናቸው የሚለውን እያንዳንዱን እናያለን ማለት ነው። በመጨረሻ explain the difference between electrolytic cell and volatile cell. በኤሌክትሮላይቲክ ሴል እና ቮላታይሊክ ሴል በሚባሉት መካከል ያለው ልዩነት ወይም ዲፍረንሳቸው ምንድነው የሚለውን ነገር እናይና ይሄን ዩኒት እንጨርሳለን። ኢንትሮዳክሽን ላይ ምን ይለናል? የመጀመሪያው ማለት ነው you have studied in unit 1 ላይ ስለምን አይተናል? ስለ ኬሚካል ሪአክሽን አይተናል ማለት ወይም ደግሞ መጽሐፋችሁ ላይ ዩኒት 1 ስለ ኬሚካል ሪአክሽን ነው የሚያሳየው። almost always involve energy changes. ኬሚካል ሪአክሽን አለ ካልን ምን አለ ማለት ነው? ኢነርጂ ቼንጅ አለ ወይም የኢነርጂ ለውጥ መኖሩ አይቀርም። This means the energy of reaction mixture is different before and after the reaction. ይሄ ማለት ምን ማለት ነው? የሪአክሽኑ ኢነርጂ ማለት ነው። ሪአክሽኑ ከመካሄድ በፊት ያለውና ከተካሄደ በኋላ ያለው ምን አለው ማለት ነው? ልዩነት አለው። ለምሳሌ coke is mainly carbon and the composition of carbon in oxygen which can be represented by chemical equation. ምንድነው የሚለን? ካርበን እና ከኦክሲጅን ጋር ሪአክት ሲያደርግ ካርበን ዳይኦክሳይድን ይሰጠናል። ካርበን ዳይኦክሳይድን ብቻ አይደለም ግን የሚሰጠን ሪዛልት not only the formation of gaseous carbon dioxide. እዚህ ጋር ምንድነው ሪአክሽኑ ላይ ስናየው ካርበን ዳይኦክሳይድ ነው። ካርበን እና ኦክሲጅን ሪአክት አድርገው ካርበን ዳይኦክሳይድ የሚባል ጋዚዮስ የሆነ ፕሮዳክት ሰጥተውናል። ግን ደግሞ የዚህ ሪአክሽን ጋዚዮስ የሆነ ካርበን ዳይኦክሳይድ መስጠት ብቻ አይደለም የሚያደርገው ነገር ማለት ነው። but also in the releasing of energy in the form of heat and light. ምን ያደርጋል? በሂትና በሙቀትና በላይት ፎርም ኢነርጂን ሪሊዝ ያደርጋል ማለት ነው። ከሲስተሙ ሪአክሽኑ ሲካሄድ በካርበን እና በኦክሲጅን መካከል ካርበን ዳይኦክሳይድ የሚባል ጋዝ ከመስጠት በተጨማሪ በሂትና በላይት መልክ ኢነርጂ ምን ይደረጋል? ሎስ ይደረጋል ማለት ነው። During this process, the chemical energy contained in a fossil fuel is converted into heat and light energy. በዚህ ፕሮሰስ ላይ ማለት ነው በኬሚካል ኢነርጂ ፎሲል ማለት ይሄ ምንድነው? አጥንት ማለት ነው። መሬት ውስጥ የተቀበረ አጥንት ማለት ነው። የፎሲል ፊውልስ ወደ ምን ይቀየራል ማለት ነው? ወደ ሂት እና ላይት ኢነርጂ ይቀየራል ማለት ነው። በተመሳሳይ ምን መውሰድ እንችላለን? ናቹራል ጋዞች ፕሪንሲፓል ሚታይልስ which has a formula of CH4. ይሄ CH4 የሚባል ፎርሙላ ያለው ናቹራል ጋዝን ብንወስደው ከምን ጋር ሪአክት ሲያደርግ? ከኦክሲጅን ጋር ሪአክት ሲያደርግ ካርበን ዳይኦክሳይድን እና ዋተርን ይሰጠናል። give not only the gaseous product carbon dioxide and water. እዚህ ሪአክሽን ላይ እዚህ ጋር ስናየው ካርበን ዳይኦክሳይድ እና ዋተርን ይሰጠን። ግን ደግሞ የዚህ ሪአክሽን ውጤቶች ካርበን ዳይኦክሳይድ እና ዋተር ብቻ አይደሉም። ሌላ ምን አለ ማለት ነው? ኢነርጂ in the form of heat and lightም ይሰጠናል ማለት ነው። to study the energy changes, energy change እቺ ምልክቷ የምታሳየን changed energy ማለት ናት። involved in a chemical reaction like the composition reaction we have just cited, scientists conceptually divided the inverse into. ስለዚህ ኬሚካል ሪአክሽን ኢንቮልቭ የሚደረግበት ለምሳሌ ኮምፖዚሽን ሪአክሽን ሊሆን ይችላል ማለት ነው።
ሳይንቲስቶች ምን አድርገዋል? ለዚህ ኮንሴፕቹዋሊ ዲቫይድ አድርገውታል። ዩኒቨርስን ማለት ነው። ዩኒቨርስ ማለት ዓለማችንን ማለት ነው። በሁለት መንገድ ከፍለውታል። የመጀመሪያው ምንድነው? the system ነው። the system የሚባለው the part being studied ፓርት ቢንግ ስተዲድ ማለት ለምሳሌ ሪአክሽኑ የተካሄደበት ወይም ሰራውንድ የተደረገው ሲስተሙ ማለት ነው። ማጥናት የፈለግነው ነገር ምን ተብሎ ይጠራል? ሲስተም ሲባል። ሁለተኛው ደግሞ ሰራውንዲንግ ነው። ሰራውንዲንግ እና ሲስተም ተብሎ ነው ዩኒቨርስን የከፈሉት። ሰራውንዲንግ የሚባለው ደግሞ ከዛ ከሚጠና ወይም ሲስተም ብለን ከሰየምነው ውጭ ያሉት ነገሮች በሙሉ ምን ይባላሉ? ሰራውንዲንግ ይባላሉ። ስለዚህ ዩኒቨርስን በሁለት ከከፈልነው የሲስተም እና የሰራውንዲንግ ውጤት ነው ማለት ነው። A system is a part of the universe that is being studied. ሲስተም የሚባለው የዩኒቨርስ ፓርት ሆኖ የሚጠናው ማለት ነው። ወይም ደግሞ ማወቅ የፈለግነው ነገር ምን ይባላል ማለት ነው? ሲስተም ይባላል። Surrounding is anything else than the system in the universe. Surrounding የሚባለው ደግሞ ከሲስተሙ ውጭ ያለ ማንኛውም የዩኒቨርሱ አካል ምን ይባላል ማለት ነው? Surrounding ይባላል። Each particles in a system under investigation such as reaction mixture in test tube has a potential energy and kinetic energy. እንዳዳዱ ደግሞ የሲስተም ፓርቲክሎች ማለት ነው ኢንቨስቲጌሽን ላይ ያሉት ለምሳሌ ሪአክሽን ሚክስቸር ሊሆን ይችላል ማለት ቴስት ቲዩብ ውስጥ ያለ የሪአክሽን ሚክስቸር ሊሆን ይችላል ወይም የሪአክሽን ድብልቅ ውህድ ማለት ነው። ምን ይኖረዋል በውስጡ? ፖቴንሻል ኢነርጂ እና ኬኔቲክ ኢነርጂ አለው። and the sum of all this energy is internal energy. የፖቴንሻል ኢነርጂ እና የኬኔቲክ ኢነርጂ ያለው ካልን የነዚህ ሁለቱ ድምር ደግሞ ምን ተብሎ ይጠራል? ኢንተርናል ኢነርጂ ይባላል ወይም ደግሞ ኢነርጂ ኦፍ ኤ ሲስተም ይባላል ማለት ነው። የሲስተሙ ኢነርጂ ሲስተሙ ምንና ምን ይዛል ብለናል? ፖቴንሻል ኢነርጂ እና ኬኔቲክ ኢነርጂ። የፖቴንሻል ኢነርጂ እና ኬኔቲክ ኢነርጂ ሰም ደግሞ ኢንተርናል ኢነርጂ ይባላል ወይም ደግሞ ኢነርጂ ኦፍ ኤ ሲስተም ተብሎ ይጠራል ማለት ነው። ኢንተርናል ኢነርጂ ማለት internal energy of a system is the sum of potential energy and kinetic energy of a component of a system. internal energy ማለት ምን ማለት ነው? በሲስተም ውስጥ ያሉት ኮምፖነንቶች ፖቴንሻል ኢነርጂያቸው እና ኬኔቲክ ኢነርጂያቸው ተደምሮ የምናገኘው ቫልዩ ማለት ነው። ፖቴንሻል ኢነርጂ ስቶርድ ፖቴንሻል ኢነርጂ የሚባለው ስቶርድ የተደረገው ወይም የተቀመጠው ኢነርጂ ነው ፖቴንሻል ኢነርጂ የሚባለው። ለምሳሌ አሁን ምድር ከዚህ ሀሳብ ስንወጣ ማለት ነው ምድር ምን አላት? ፖቴንሻል ኢነርጂ አላት ማለት ነው። ፖቴንሻል ኢነርጂ ወይም ግራቪቴሽናል ኢነርጂ ብለን የምንጠራው ማለት ነው። it is stored in a chemical bonds በኬሚካል ስናየው ደግሞ አሁን ሪአክሽን ላይ ስለሆነ ያየነው ፖቴንሻል ኢነርጂ የምንለው ስቶርድ የሆነው ኢነርጂ ነው። ስቶርድ የሚሆነው ደግሞ በምንድነው? በኬሚካል ቦንድ ውስጥ ነው ማለት ነው ስቶርድ ሆኖ የሚገኘው። ኬኔቲክ ኢነርጂ የምንለው ደግሞ ኢነርጂ due to motion በሞሽን አማካኝነት ኤክስፔሪንስ የሚደረገው ኢነርጂ ነው ማለት ነው። ኢነርጂ ኬኔቲክ ኢነርጂ ተብሎ ይጠራል። it causes work to be done through movements ምን ያደርጋል? በሙቭመንት አማካኝነት ወርክ ደን እንዲሆን ያደርጋል ማለት ነው። when the reactant in a chemical system changes to product the system internal energy is changed. ሪአክታንቱ ማለት ነው በኬሚካል ሲስተሙ ወደ ፕሮዳክት ሲቀየሩ ምን ያደርጋል? ሲስተሙ ኢንተርናል ኢነርጂው ይቀየራል ማለት ነው። ለምሳሌ ካርበን እና ኦክሲጅን ሪአክታንት ነበሩ ወደ ምን ሲቀየሩ? ወደ ካርበን ዳይኦክሳይድ ሲቀየሩ ማለት ነው ምኑ አብሮ ይቀየራል? ኢንተርናል ኢነርጂያቸውም አብሮ ይቀየራል። this energy ወይም changed energy is the difference between the internal energy after the changes and before the changes. ስለዚህ ኢንተርናል ኢነርጂ ቼንጁን እንዴት ነው ካልኩሌት የምናደርገው ማለት ነው? በኢንተርናል ኢነርጂ መጀመሪያ ሪአክሽኑ ሳይካሄድ ወይም ደግሞ ቼንጁ ሳይካሄድ የነበረው ኢንተርናል ኢነርጂ ሲቀነስ ምናምን ከበኋላ ከነበረው አፍተር ከነበረው በፊት የነበረው ነው የምንቀንሰው ማለት ነው። እዚህ ጋር ነው ቼንጅድ ኢነርጂ is equal to ከፋይናሉ ላይ ምኑን እንቀንሳለን? ኢኒሻሉን እንቀንሳለን ወይም ደግሞ ኢነርጂ ኦፍ ፕሮዳክት ማይነስ ኢነርጂ ኦፍ ሪአክታንት አድርገን እናገኘዋለን። ዌር ቼንጅ ምንድነው? ግሪክ ዴልታ ስትሆን ምን ማለት ናት? ቼንጅ ማለት ናት ወይም ደግሞ ዲፍረንስ ማለት ስትሆን and refer to final state minus the initial state ስለዚህ የምናገኘው ደግሞ ከፋይናል ስቴቱ ላይ ኢኒሻል ስቴቱን ቀንሰን ነው ማለት ነው። to changed energy is the final quantity of energy of a system minus initial quantity ስለዚህ changed energy ከፋይናሉ ላይ ኢኒሻሉን አድርገን ነው ማለት ነው የምናገኘው። ኖት ዛት እዚህ ጋር ኖት አለን the total energy of universe remain constant የዩኒቨርስ ቶታል ኢነርጂ ሁሉ ጊዜ remain constant ነው ወይም unchanged ነው ማለት ነው ተመሳሳይ ነው የሚሆነው። when the system loses a certain amount of energy
the surrounding gain the same amount of energy. ምንድነው ከላይ እንዳየነው ማለት ነው ዩኒቨርስ የምንና የምን ጥርቅም ናት ብለናል የሰራውንዲንግ እና የሲስተም ነው ስለዚህ የዩኒቨርስ ኢነርጂ ደግሞ ሪማይን ኮንስታንት ነው ብለናል በዚህ በሲስተሙ ኢነርጂ ሎስ አደረገ ካልን ሰራውንዲንጉ ምን ያደርጋል ጌን ያደርጋል ማለት ነው ግን ዩኒቨርስ የሁለቱም ጥርቅም ስለሆነች ሰራውንዲንጉም ሆነ ሲስተሙ ጋም ሆነ ለእንዳለ ለዩኒቨርሱ አጠቃላይ ምንም አይነት ለውጥ አያመጣም ማለት ነው ሰራውንዲንጉ ሎስ የሚያደርግ ከሆነ ሲስተሙ ኢነርጂውን ጌን ያደርጋል ሲስተሙ ሎስ የሚያደርገው ከሆነ ደግሞ ሰራውንዲንጉ ምን ያደርጋል ኢነርጂውን ጌን ያደርጋል ማለት ነው this means energy is simply being exchanged between two components of universe keeping the total energy of the universe constant ስለዚህ ማለት ምን ማለት ነው የዩኒቨርስን ኢነርጂ ኮንስታንት ለማድረግ ሁለቱ ኮምፖነንቶች ማለትም ሲስተም እና ሰራውንዲንጉ ማለት ነው ምን ያደርጋሉ ኤክስቼንጅ ያደርጋሉ ማለት ነው አንደኛው ሎስ ያደርግ አንደኛው ጌን ያደርጋል አንደኛው ጌን ካደረገ ደግሞ አንደኛው ሎስ ያደርጋል ለምሳሌ እዚህ ጋር ያለውን ምስል እንመልከተው ማለት ነው ይሄ ውስጡ ያለው ሲስተም ነው እያጠና ነው ያለነው ሲስተም ነው ከዚህ ከሲስተሙ ውጭ ያለውን ደግሞ ምን ብለን እንጠራዋለን ብለናል ሰራውንዲንግ ብለን እንጠራዋለን ብለናል ማለት ነው ከሲስተሙ ሂት ሪሊዝ የሚደረግ ከሆነ ምንድነው የሚባለው ኤግዞተርሚክ ይባላል ማለት ነው ከሲስተሙ ምን አደረገ ሂት ሪሊዝ ተደረገ ማለት ነው ከሲስተሙ ሂት ሪሊዝ ከተደረገ ሰራውንዲንጉ ምን ያደርጋል ሲስተሙ ሪሊዝ ያደረገውን ሂት ወደ ራሱ ያስገባል ወይም ጌን ያደርጋል ማለት ነው እዚህኛው ላይ ደግሞ ሲስተሙ ምን አደረገ ማለት ነው ኢነርጂን ወደ ራሱ አስገባ ማለት ሂት ኢነርጂን ወደ ራሱ ካስገባ ምን ተብሎ ነው የሚጠራው ኢንዶተርሚክ ነው ለሲስተሙ ኢንዶተርሚክ ነው የሚሆነው ምክንያቱም ሂትን ወደ ራሱ ስላስገባ ማለት ነው ለሰራውንዲንጉ ደግሞ ወደ ሲስተሙ የገባው ሂት ኢነርጂ ከየት ነው የመጣው ሰራውንዲንጉ ያን ሂት ኢነርጂ ሎስ ስላደረገው ነው ማለት ነው ስለዚህ ለሰራውንዲንጉ ደግሞ ኤግዞተርሚክ ነው የሚሆነው ለሲስተሙ energy transferred from system to surrounding or vice versa appear in two forms heat and works energy ማለት ነው ከሲስተሙ ወደ ሰራውንዲንጉ ወይም ደግሞ ከሰራውንዲንጉ ወደ ሲስተሙ ትራንስፈር የሚደረገው ኢነርጂ አፒር የሚሆነው ወይም የሚገኘው በሁለት ፎርም ነው በምንና በሂትና በወርክ ኢነርጂ ማለት ነው for instance ለምሳሌ the various chemicals that make up a gasolines contain a large amount of chemical potential energy that is released when the gasolines is burned in controlled ways the engine of the cars ምንድነው የሚላል ለምሳሌ ቫሪየስ የሆነ ኬሚካልሶችን በጋዞላይን ኮንቴን የተደረገ ማለት ነው ብዙ ኬሚካሎችን ኮንቴን አድርጓል ይሄ ኬሚካል ደግሞ ፖቴንሻል ኢነርጂ አለው ማለት ነው ይሄ ፖቴንሻል ሪሊዝ የሚደረገው ፖቴንሻል ኢነርጂ መቼ ነው በርንድ ሲሆን ማለት ነው ወይም ሲቃጠል ነው controlled with the engine of the cars the release of that energy does two things ይሄ ምንድነው ሪሊዝ የሚደረገው ኢነርጂ ሁለት ነገሮች አሉት የመጀመሪያው sum of potential energy transferred into works ግማሹ ማለት ነው ፖቴንሻል ኢነርጂ መጀመሪያ ኬሚካሉ ይሄ የያዘው ጋዞላይኑ ምን ኮንቴን አድርጓል ብለናል ፖቴንሻል ኢነርጂ አድርጓል ብለናል ሲቃጠል ደግሞ ምን ያደርጋል ኢነርጂው ሪሊዝ ይደረጋል ይሄ ሪሊዝ የተደረገው ኢነርጂ ሁለት አይነት ነገር አለው sum of potential energy ግማሹ ፖቴንሻል ኢነርጂ ወደ ምን ይቀየራል ወደ ወርክ ኢነርጂ ሲቀየር which is used to move a cars ለምን ይጠቅማል ማለት ነው መኪናውን ለማንቀሳቀስ ይጠቅመናል ይሄ ግማሹ ወደ ወርክ የተቀየረው ፖቴንሻል ኢነርጂ ማለት ነው at the same time በተመሳሳይ ሰዓት ደግሞ sum of potential energy is converted to heat and make the car's engine very hot ግማሹ ደግሞ ፖቴንሻል ኢነርጂ ወደ ምን ይቀየራል ወደ ሂት ኢነርጂ ይቀየራል ወደ ሂት ኢነርጂ የተቀየረው ደግሞ ምን ያደርጋል ማለት ነው የካሩን የመኪናውን ኢንጂን እንዲሞቅ ያደርጋል ማለት ነው therefore the energy change of a system occur as either heat or work or some combination of both ስለዚህ ምንድነው የሚለን ኢነርጂ ቼንጅ ኦፍ ኤ ሲስተም ኦከር የሚሆነው በሁለት መንገድ ነው በምንና በሂትና በወርክ ነው ወይም ደግሞ የሁለቱም ኮምቢኔሽን አንድ ላይ ሊሆን ይችላል እዚህ ጋር እንዳየነው ማለት ነው ግማሹ ፖቴንሻል ኢነርጂ ወደ ወርክ ኢነርጂ ተቀየረ ግማሹ ፖቴንሻል ኢነርጂ ደግሞ ወደ ሂት ኢነርጂ ተቀየረ ስለዚህ ቼንጅድ ኢነርጂ ኮምቢኔሽን ከሆነ ማለት ነው ወደ ሂትና ወርክ ከሆነ ማለት ነው ቼንጅድ ኢነርጂ is equals to ወይም ኢንተርናል ኢነርጂ is equals to ሂት ኢነርጂ ፕላስ ወርክ ይሆናል ማለት ነው እዚህ ጋር ምን አለ 4.1.1 ኤግዞተርሚክ ኤንድ ኢንዶተርሚክ ኬሚካል ሪአክሽን ኬሚካል ሪአክሽኖች በሁለት ይከፈላሉ ምንና ምን ተብለው
exothermic chemical reaction እና endothermic chemical reaction ተብለው ይከፈላሉ። Or the composition reaction mentioned in the previous section release energy in the form of heat. Reaction composition reaction ነው ካልን ከላይ እንዳየነው ማለት ነው። composition reaction ከሆነ ምን ያደርጋል? heat energy release ያደርጋል። በምን ፎርም? በheat form ማለት ነው። Such reaction are described as being exothermic. እንደዚህ አይነት ሪአክሽን ምን ተብሎ ይገለጻል? ኤግዞተርሚክ ይባላል። ኤግዞተርሚክ የተባለው ምን ማለት ነው? የግሪክ ወርድ ሲሆን ኤክሶ ማለት ምን ማለት ነው? አውትሳይድ ነው። ኤንድ ተርም ማለት ደግሞ ሂት ነው። ስለዚህ ኤግዞተርም ማለት ምን ማለት ነው? የውጪ ወደ ውጪ የሚለቀቅ ሙቀት ማለት ነው። ወይም ኤግዞተርሚክ ከተባለ ሲስተሙ ምን ያደርጋል? ሪሊዝ ያደርጋል ኢነርጂን ማለት ነው። One example cited earlier is the composition of coke in oxygen. ስለዚህ በፊት የምንጠቀመው አንድ ኤግዛምፕል ምን መውሰድ እንችላለን? ኮክ እና ኦክሲጅን አንድ ላይ ሲደባለቁ ማለት ነው። It obviously results in the releasing ይሄ ደግሞ ሪአክሽኑ የሚካሄደው በምን አማካኝነት ነው? በአብዛኛውን ጊዜ በሆነ ኮንሲደረብል በሆነ አማውንት ኦፍ ኢነርጂ ሪሊዝ ተደርጎ ነው ማለት ነው። Similarly, although on a much more modest scales, when sodium hydroxide dissolved in water, the test tubes become worms. በዚህ ሰዓት ደግሞ በሌላ መንገድ ደግሞ ምን መውሰድ እንችላለን? ሶዲየም ሃይድሮክሳይድ በዋተር ውስጥ ዲዞልቭ ሲሆን ምን ያደርገዋል? ቴስት ቲዩቡን ወይም ደግሞ ዋተሩ ተቀምጦበት የነበረውን ነገር እንዲሞቅ ያደርገዋል። ይሄ ማለት ምን ማለት ነው? ከኤንኦኤች ማለት ነው ከሲስተሙ ምን ተደርጓል? ሂት ኢነርጂ ሪሊዝ መደረጉን ያሳያል። In the other word, the process result in temperature rises. The observations indicate that dissolved process of sodium hydroxide is also exothermic. ስለዚህ ይሄ ምንድነው የሚያሳየን ማለት ነው? ይሄ የተቀመጠበት እቃ እንዲሞቅ የሆነው NOH ያልነው ወይም ደግሞ ሶዲየም ሃይድሮክሳይድ ያልነው ኤግዞተርሚክ ሪአክሽን ስላካሄደ ነው ማለት ነው። እዚህ ጋር ጀነራል ሪአክሽኑ አለ። ሶዲየም ሃይድሮክሳይድ ዲዞልቭ ሲሆን ሶዲየም አየን እና OH አየን ሪሊዝ ያደርጋል። ዛዘር ሪአክሽን ደግሞ ካልሲየም ክሎራይድ ከH2O ጋር ሲደባለቅ ምን ይሰጠናል? ካልሲየም ሃይድሮክሳይድን እና ሃይድሮክሎሪክ አሲድ ሌላ ደግሞ ሂትን ሪሊዝ ያደርጋል ማለት ነው። ሂት በዚህኛው ሳይድ ከተጻፈ ኤግዞተርሚክ ነው ሪአክሽኑ ወይም ደግሞ ሂት ሪሊዝ ተደርጓል ማለት ነው። In these cases too, heat is released during the reaction. በዚህ ኬዝም በተመሳሳይ ሂት ምን ተደርጓል ማለት ነው? ሪሊዝ ተደርጓል ማለት ነው። ሌላ to study whether the energy being released or observed during a chemical reaction, we need to set in temperature and pressure constants. ኢነርጂ ሪሊዝ ተደርጓል ወይም ደግሞ ወደ ሲስተሙ አብዞርብ ተደርጓል የሚለውን ነገር በኬሚካል ሪአክሽን ውስጥ ያለውን ለማወቅ ቴምፕሬቸሩን እና ፕሬሸሩን ኮንስታንት ማድረግ አለብን ማለት ነው። መቀየር የለብንም። Thus, if a reaction take place at a constant temperature and pressure, ስለዚህ ሪአክሽኑ ቴክ ፕሌስ ያደረገው በኮንስታንት ቴምፕሬቸር እና ፕሬሸር ከሆነ the heat transferred is called enthalpy of reaction and this is denoted by the symbol changed H. ፕሬሸሩ እና ቴምፕሬቸሩ at a constant ከተያዙ ማለት ነው ትራንስፈርድ የሚደረገው ሂት እንደምን ይቆጠራል? ኢታለፒ ኦፍ ሪአክሽን ተብሎ ይጠራል። ወይም ዲኖት የሚደረገው ቼንጅድ ኢታለፒ ተብሎ ነው። ቼንጅድ ኢታለፒ ማለት ሂት ኦፍ ኤ ፕሮዳክት ማይነስ ሂት ኦፍ ሪአክታንት ነው። ፎር አን ኤግዞተርሚክ ሪአክሽኑ ኤግዞተርሚክ ከሆነ ወይም ደግሞ ኢነርጂ ከሲስተሙ ሪሊዝ የሚደረግ ከሆነ ቼንጅድ ኢነርጂ ምን ይሆናል ማለት ነው? ወይም ቼንጅድ ኢታለፒ ምን ይሆናል? ኔጌቲቭ ይሆናል ሳይኑ ቼንጅድ ኢታለፒ ሌስ ዛን 0 ነው ማለት ነው። ፎር አን ኢንዶተርሚክ ሪአክሽኑ ደግሞ ኢንዶተርሚክ ነው ብለን አሲዩም ካደረግነው ቼንጅድ ኢታለፒ ምን ይሆናል? ፖዚቲቭ ይሆናል ማለት ነው። ቼንጅድ ኢታለፒ ፖዚቲቭ ከሆነ ከዜሮ የበለጠ ነው ማለት ነው የቼንጅድ ኢታለፒ ዋጋ። The relative energy of reactant in product in exothermic and endothermic reaction can be represented as shown ሲሜትሪካሊ እንዴት ማየት እንችላለን ማለት ነው? ሪላቲቭ ኢነርጂ የሪአክታንት እና የፕሮዳክት ሪአክሽኑ ኤግዞተርሚክ እና ኢንዶተርሚክ ሲሆን ማለት ነው እንደዚህ አይነት ቅርጽ ነው የሚኖረው። ይሄኛው ምንድነው? ሪአክሽን ፕሮግረስ ኢታለፒ። ይሄ የመጀመሪያው የኤግዞተርሚክ ሪአክሽን ሲሆን ሁለተኛው ደግሞ ኢንዶተርሚክ ሪአክሽን ነው። ኢታለፒ የምንለው ፕሬሸሩ እና ቴምፕሬቸሩ ኮንስታንት ተደርጎ ግን እንትኑ ምንድነው? ይሄ ሲስተሙ ሪሊዝ ወይም አብዞርብ የሚያደርገው የሂት መጠን ነው ማለት ነው። ፕሮዳክት ኦፍ ኢታለፒ ሌቭል ነው ይሄኛው የሚያሳየን።
ይሄኛው ሪአክሽኑ ፕሮግረስ እየተደረገ ነው። እዚህ ጋር ያለው ኢታልፒ ሌቭሉን ነው የሚያሳየን ማለት ነው። እዚህ ጋር በኤግዞተርሚክ ከሆነ ቼንጅድ ታልፒው ከዜሮ ያነሰ ነው የሚሆነው። በኤንዶተርሚክ ከሆነ ደግሞ ቼንጅድ ታልፒው ከዜሮ የበለጠ ይሆናል ማለት ነው። The device used to measure the heat released or absorbed by a chemical reaction is called calorimeters. በኬሚካል ሪአክሽን ውስጥ አብዞርብ የተደረገ ወይም ሪሊዝ የተደረገውን ኢነርጂ የምንለካበት መሳሪያ ምን ይባላል? ካሎሪሜትር ይባላል። To find the energy changes during chemical reaction, we measure the change in temperature and determine the quantity of heat released or absorbed using the following reaction. ኢነርጂውን ፋይንድ ማድረግ ከፈለግን ወይም ኢነርጂ ቼንጅን በኬሚካል ሪአክሽን ውስጥ ያለውን ሜዠር ማድረግ ከፈለግን ምንድነው የምንሰራው? ቼንጅ ኢን ቴምፕሬቸር ነው ማለት ነው። እሱም ዲተርማይን ያደርግልናል ሪሊዝ እና አብዞርብ የተደረገውን ኢነርጂ ለማወቅ ይረዳናል ማለት ነው። እቺ ኪው ማለት ሂት ኢነርጂ ናት። ከምን ጋር ፕሮፖርሽናል ነው? ከቼንጅ ቴምፕሬቸር ጋር ፕሮፖርሽናል ነው። ወይም ደግሞ እቺ ፕሮፖርሽናል ኮንስታንት ካስገባንላት ሂት ኢነርጂ ኢዝ ኢኳልስ ቱ ኮንስታንት ታይምስ ቼንጅድ ቴምፕሬቸር ማለት ነው። ወይም ደግሞ ሂት ኦቨር ቼንጅድ ቴምፕሬቸር ከምን ጋር እኩል ነው? ከኮንስታንቱ ጋር እኩል ነው። The proportionality constant in the above equation is called heat capacity. እቺ proportionality constant ብለን የወሰድናት እቺ ኮንስታንት ያልናት ነገር ማለት ነው። ኪው እና ሂት ኢነርጂ እና ቴምፕሬቸር ዳይሬክትሊ ፕሮፖርሽናል ነው ካልናቸው የሆነ ኬ ኮንስታንት ካስገባንበት እቺን ፕሮፖርሽናል አጥተን እዚህ ኳልስቱ ማለት እንችላለን። ስለዚህ እቺ ኮንስታንት ምን ተብላ ነው የምትጠራው ማለት ነው? ሂት ካፓሲቲ ትባላለች። Every object has its own heat capacity. እያንዳንዱ ኦብጀክት ምን አለው ማለት ነው? heat capacity አለው። Heat capacity of a substance is defined as a quantity of heat required to change its temperature by 1 Kelvin. Heat capacity ማለት ምን ማለት ነው? የአንድ ሰብስታንስን ቴምፕሬቸር በአንድ ከልቪን ለመቀየር የሚያስፈልገው ወይም በአንድ ከልቪን ለማሳደግ የሚያስፈልገው የሙቀት መጠን ማለት ነው ሂት ካፓሲቲ ማለት። ሂት ካፓሲቲ ከምን ጋር እኩል ነው? እቺ ኮንስታንቷ ምን ብለናታል? ሂት ካፓሲቲ ብለናታል። ስለዚህ ሂት ካፓሲቲ ኢኳልስ ቱ ሂት ኢነርጂ ኦቨር ቼንጅ ቴምፕሬቸር ነው ማለት ነው። the unit of heat capacity የሂት ካፓሲቲ ዩኒት ምንድነው? ወይም መለኪያው ጁል ፐር ኬልቪን ነው። ጁል ፐር ኬልቪን ማለት ነው። ሂት ካፓሲቲ is related to a substance ability to retain heat and rate at which it will be heat up or cool down. ሂት ካፓሲቲ ከምን ጋር ይገናኛል ማለት ነው? ሰብስታንሱ ሙቀቱን የመቋቋም አቅሙ ጋር ነው። ማለትም ምን ያህል ያ ነገር ሙቀትን መቋቋም ይችላል የሚለውን ነገር ሂት ካፓሲቲ ይለካልናል። በተጨማሪም ደግሞ ያንን ነገር ለማሞቅና ለማቀዝቀዝ የሚያስፈልገው የሂት መጠን ምን ያህል ነው የሚለውንም ነገር ዲተርማይን ያደርግልናል ማለት ነው። ለምሳሌ a substance with low heat capacity such as iron will heat and cool quickly. የአንድ ሰብስታንሶች ለምሳሌ ሂት ካፓሲቲያቸው ዝቅተኛ ነው ካለን ለምሳሌ ምን መውሰድ እንችላለን? አይረንን መውሰድ እንችላለን። ሂት ካፓሲቲው ዝቅተኛ ነው ስላለን በቀላሉ ምን ይሙላል? ይሞቃልም ይቀዘቅዛልም ማለት ነው። while a substance with high heat capacity ምንም መውሰድ እንችላለን? ዋተርን መጥቀስ እንችላለን። ዋተር ሃይ ሂት ካፓሲቲ ነው ያለው። ስለዚህ ቶሎ ማይሞቅም ምን አይልም ቶሎ ማይቀዘቅዝም ማለት ነው። a related property is specific heat capacity. ከዚህ ጋር ደግሞ የሚገናኘው ፕሮፐርቲ ምን ይባላል? specific heat capacity ወይም ሲ ተብላ ነው ዲኖት የምትደረገው። specific heat capacity ወይም ሲ የምንለው ነገር of a substance is defined as the quantity of heat required to change the temperature of 1 gram of object by 1 Kelvin. specific heat capacity ማለት ምን ማለት ነው? የአንድን ሰብስታንስ 1 ግራም ማለት ነው የኦብጀክቱን በአንድ ኬልቪን ያክል ቴምፕሬቸሩን ለመቀየር የሚያስፈልገው የሂት መጠን ወይም ኳንቲቲ ነው። ሂት ካፓሲቲ ካልን እንዳጠቃላይ የሰብስታንሱን ሂት ማለት ነው በአንድ ኬልቪን ለማሳደግ የሚያስፈልገው የሂት መጠን ሲሆን ስፔሲፊክ ሂት ካፓሲቲ ከሆነ ግን የሰብስታንሱን 1 ግራም ቴምፕሬቸሩን በአንድ ኬልቪን ለማሳደግ የሚያስፈልገን የሂት መጠን ነው ማለት ነው። ስፔሲፊክ ሂት ካፓሲቲ ከምን ጋር እኩል ነው? ሂት ካፓሲቲ ኦቨር ማስ ጋር እኩል ነው። ሂት ካፓሲቲ ማለት ደግሞ ምን ማለት ነው? ኪው ኦቨር ቼንጅ ቲ ነው ብለናል። ስለዚህ ኪው
over ማሷ እዚህ ጋር ስላለች mass times change T ይሆናል ማለት ነው። If we know C of object being heated or cooled, we can measure the mass and the temperature changes and calculate the heat absorbed or released. ስለዚህ የአንድን ኦብጀክት ሂት ስፔሲፊክ ሂት ካፓሲቲውን ካወቅን ምን ሜዠር ማድረግ እንችላለን? ማሱንና ቴምፕሬቸር ቼንጁን ካልኩሌት ማድረግ እንችላለን ማለት ነው። ኪቡ ማለት ይችኛዋ ሂት ኢኳልስ ቱ ስፔሲፊክ ሂት ካፓሲቲ ታይምስ ማስ ኦፍ ኦብጀክት ታይምስ ቼንጅ ኦፍ ቴምፕሬቸር አድርገን ይሄን ፎርሙላ መያዝ እንችላለን። ኖቲስ እዚህ ጋር ምን አለ ማስታወስ ያለብን ነገር ማለት ነው። Notice that metal have relatively low value of C and water has very high values. ሜታሎች ምንድነው ከዋተር አንፃር ጋር ሲወዳደር ስፔሲፊክ ሂት ካፓሲቲያቸው ሎ ቫልዩ አለው ማለት ነው። የዋተር ደግሞ ሃይ ነው። For instance ለምሳሌ it take over 30 times as much energy to increase the temperature of gram of water by 1 Kelvin as it does a gram of gold. በአንድ ግራም ኦፍ ጎልድን ማለት ነው ቴምፕሬቸሩን በአንድ ኬልቪን ለማሳደግ ከሚወስደው የአንድን ውሃ ማለት ነው 1 ግራም ኦፍ ውሃን በአንድ ኬልቪን ቴምፕሬቸሩን ለማሳደግ የሚወስደው 30 እጥፍ ነው ማለት ነው። በ30 እጥፍ ይበልጣል። የዋተርን ቴምፕሬቸር ለማሳደግ ከሚያስፈልገው ሂት ኢነርጂ ከጎልድ ከሚያስፈልገው በ30 እጥፍ የበለጠ ነው ማለት ነው። This is one of the properties that make water unique and responsible for its use as a coolant in car radiator and in industries. ስለዚህ ይሄኛው ምንድነው በጣም ኢምፖርታንት የሆነ የዋተር ወይም ደግሞ ዩኒክ የሆነ የዋተር ሪስፖንሲቢሊቲ ነው። ለዚህ ነው የካርን የመኪኖችን ራዲያተር ለማቀዝቀዝ ምን ነው የምንጠቀመው? ውሃ ነው የምንጠቀመው ማለት ነው። ምክንያቱም የዋተር ስፔሲፊክ ሂት ካፓሲቲ ትልቅ ብዙ ስለሆነ በቀላሉ አይሞቅምም በቀላሉ አይቀዘቅዝም ማለት ነው። ሁለተኛው ደግሞ ኢምፖርታንት ኦፍ ኬሚካል ቼንጅ ነው። የኬሚካል ቼንጅ ጥቅሙ ምንድነው? ኬሚካል ሪአክሽን አር ሞስት ኢምፖርታንት ታይፕ ኦፍ ኢቨንት ኢን ዘ ዩኒቨርስ። ኬሚካል ሪአክሽን ምንላቸው በጣም አስፈላጊ የሚባሉ የሪአክሽን አይነቶች ናቸው ማለት ነው ዩኒቨርስ ውስጥ የሚካሄዱ። It's through a chemical reaction that plant grows, produce fruit and become compost for new plants. ኬሚካል ሪአክሽን ኦፍ ፕላንትን ለማሳደግ ያገለግላሉ። ፍሩቶችን ፕሮዲዩስ ለማድረግና አዲስ ፕላንትንም ኢንትሮዲዩስ ለማድረግ ይጠቅማሉ ማለት ነው። It is because of a chemical reaction that human beings and all other animals reproduce, digest, grow, hear and think. የሰው ልጆችም ሆነ እንስሳቶችን ስንመለከት ዳይጀስቲቭ ሲስተማቸው የሚሰራው ማደግ የሚችሉት ለመስማት ለማሰብ ምን ያስፈልጋል? ኬሚካል ሪአክሽን ያስፈልጋል። ኬሚካል ቼንጅስ አር ኢንቮልቭድ ዱሪንግ ዳይጀሽን ኤንድ ሪስፓይሬሽን። ሪስፓይሬሽን በምናካሄድበት ጊዜ በሰውነታችን ውስጥ ወይም ደግሞ የምግብ መፈጨት በሚካሄድበት ጊዜ ምን ይኖራል? የኬሚካል ቼንጅስ ይኖራል። You get energy because of respiration. በሪስፓይሬሽን አማካኝነት ምን እናደርጋለን? ኢነርጂን ጌት እናደርጋለን ወይም ኢነርጂ እናገኛለን። You get food because of a chemical changes called photosynthesis. photosynthesis የሚባለው ፕላንቶች ላይ የሚካሄዱን ምግብን ለመስራት የሚያካሂዱት ነገር ነው። ስለዚህ በፎቶሲንቴሲስ አማካኝነት ኬሚካል ቼንጆች ኖረው ምን ማድረግ ይቻላል? ፉድን ጌት ማድረግ ይቻላል። Therefore, the two principal advantages of chemical changes are production energy and useful substances. ስለዚህ ሁለት ዋና የሚባሉ የኬሚካል ቼንጅ ጥቅሞች ምንና ምን ናቸው? ፕሮዳክሽን ኦፍ ኢነርጂ ኢነርጂን ፕሮዲዩስ ማድረግ እና ዩስፉል የሆኑ ሰብስታንሶችን ፕሮዲዩስ ማድረግ ነው ማለት። በሪስፓይሬሽን አማካኝነት ኢነርጂ ማግኘት እንችላለን። ሌላኛው ደግሞ በፎቶሲንቴሲስ አማካኝነት ደግሞ ምግብን ማግኘት ይቻላል ማለት ነው። ይሄ ፕላንቶች ላይ ነው ፎቶሲንቴሲስ ያለው። ቀጣይ የምናየው ነገር ኢነርጂ ቼንጅስ ኢን ኤሌክትሮን ኬሚስትሪ። በኤሌክትሮኬሚስትሪ ላይ ያለው ኢነርጂ ቼንጅ ነው ማለት ነው። መጀመሪያ ኤሌክትሮኬሚስትሪ ምንድነው ከሚለው እንጀምር። ኤሌክትሮኬሚስትሪ is a field of chemistry that deal with the electron, the interconversion of electrical energy and chemical energy. ኤሌክትሮኬሚስትሪ ማለት የኬሚስትሪ ፊልድ ሲሆን አንደኛው ፊልድ ሲሆን ምንድነው በኤሌክትሪካል ኢነርጂ እና በኬሚካል ኢነርጂ መካከል ያለውን ግንኙነት የሚያሳየን ነው ማለት ነው። It concerned with use of electricity to cause chemical reaction changes to happen or generate. አብዛኛውን ጊዜ ኮንሰርን የሚያደርገው ወይም ትኩረቱን የሚያደርገው ምን ላይ ነው? ኬሚካል ሪአክሽንን ተጠቅመን እንዴት ነው ሂት ኤሌክትሪሲቲን ጀነሬት ማድረግ የምንችለው የሚለውንና ወይም ደግሞ
ይሄ ኤሌክትሪክሲቲን ተጠቅመን እንዴት ነው ኬሚካል ሪአክሽንን ኦከር ማድረግ የሚቻለው የሚለው ላይ ነው ማለት ነው። ቱስ ኤሌክትሪካል ኢነርጂ ኤንድ ኬሚካል ኢነርጂ አር ኢንተርኮንቨርተብል። ኤሌክትሪካል እና ኬሚካል ኢነርጂ ምንድን ናቸው? ኢንተርኮንቨርተብል ናቸው ወይም ተያያዥነት አላቸው ማለት ነው። 4.2 ፖይንት ላይ ደግሞ ኤሌክትሪካል ኮንዳክቲቪቲ የሚለውን ፖይንት እኔ why do metals conduct electricity? ለምንድን ነው ሜታሎች ወይም ብረቶች ኤሌክትሪክሲቲን ማስተላለፍ የሚችሉት? ሁለተኛው ጥያቄ ደግሞ do you know any non-metal which conducts electricity? ኤሌክትሪክሲቲ የሚያስተላልፍ non-metal አለ እንዴ? Electrical conductivity is the ability a substance to transmit electricity. ኤሌክትሪካል ኮንዳክቲቪቲ የሚለው ፖይንት ምን ማለት ነው? የአንድ ሰብስታንስ ኤሌክትሪክሲቲ የማስተላለፍ አቅሙ ወይም ደግሞ ችሎታውን የሚለካልን ነው ማለት ነው። The materials that allow the passage of electricity through them are called electrical conductor. ማቴሪያሎች ሆነው ኤሌክትሪክሲቲ በውስጣቸው እንዲተላለፍ የሚፈቅዱ ከሆነ ምን ተብሎ ይጠራሉ? ኤሌክትሪካል ኮንዳክተር ወይም ደግሞ ኤሌክትሪክ አስተላላፊዎች ይባላሉ ማለት ነው። Electricity is constituted by movement of charged particle or charge carriers. ኤሌክትሪክሲቲ ኮንስቲቱድ የሚደረገው የሚፈጠረው በምን አማካኝነት ነው? ቻርጅድ የሆኑ ፓርቲክሎች ወይም ደግሞ ቻርጅ ኬሪየር የሆኑት ማለት ነው። ምን ሲያደርጉ ነው? እንቅስቃሴ ሲያደርጉ ምን ይፈጠራል? ኤሌክትሪክሲቲ ይፈጠራል። ኤሌክትሮን carry negative charges whereas ion may carry positive cation or negative anion charges. ኤሌክትሮን እንደሚታወቀው ምን አይነት ቻርጅ ነው ኬሪ የሚያደርገው? ኔጌቲቭ ቻርጅ ነው። ፖዚቲቮችን ማለት ነው። ፖዚቲቭ የሚባሉት ካታዮኖችን ወይም ደግሞ ኔጌቲቭ አናየን የሚባሉ ቻርጆችን ኬሪ ሊያደርጉ ይችላሉ። Depending on the nature of a particle responsible for the flow of electric charges through conductor, electrical conductivity can be classified as metallic conductivity and electrolyte conductivity. ስለዚህ የፓርቲክሉ ኔቸር ላይ ተመስርቶ ማለት ነው። ማለትም ኤሌክትሪክ ቻርጆችን ወይም ደግሞ ኤሌክትሪክን ማስተላለፍ የሚችሉት ኮንዳክተሮች ላይ ማለት ነው። ኤሌክትሪክ ኮንዳክቲቪቲ በሁለት ይከፈላል ማለት ነው። እነሱ ላይ ኔቸሩ ላይ ፓርቲክል ላይ ዲፔንድ ተደርገው ማለት ነው። የመጀመሪያው ምንድነው? ሜታሊክ ኮንዳክቲቪቲ እና ሁለተኛው ደግሞ ኤሌክትሮላይቲክ ኮንዳክቲቪቲ ተብሎ ይጠራል ማለት ነው። የመጀመሪያው ሜታሊክ ኮንዳክቲቪቲ ማለት electrical conductivity in metal is a result of a movement of electrical charged particle called electron. በሜታሎች ውስጥ ማለት ነው ኤሌክትሪኮ ኮንዳክቲቪቲ የሚፈጠረበት አማካኝነት ኤሌክትሪካል የሆኑ ፓርቲክሎች ወይም ደግሞ ቻርጆች ወይም ኤሌክትሮኖች ምን ሲያካሂዱ ነው? እንቅስቃሴ ሲያካሂዱ ነው ማለት ነው። The atom of metal elements are characterized by the presence of valence electrons. የሜታል ኤሌመንቶች አተም ካራክተራይዝ የሚደረጉት ቫላንስ ኤሌክትሮን ፕሬዘንስ ሲያደርግባቸው ነው። which are electron in the outer shells. ቫላንስ ኤሌክትሮን የሚባሉት አውተር ሼል ላይ የሚገኙት ኤሌክትሮኖች ናቸው ማለት ነው። It is free electron that allow metal to conduct an electric currents. ስለዚህ ሜታሎችን ወይም ብረቶችን ማለት ነው ኤሌክትሪክ እንዲያስተላልፉ የሚረዷቸው ፍሪ ኤሌክትሮን በውስጣቸው ስላለ ነው ማለት ነው። እነዚህ ፍሪ ኤሌክትሮኖች ምን ኤሌክትሪክ ከረንትን ኬሪ ማድረግ ይችላሉ። Because valence electrons are free to move, they can travel through the metallic lattice that forms a physical structure of metals. ቫላንስ ኤሌክትሮኖች ምን ያደርጋሉ? ፍሪሊ ሙቭ ማድረግ ይችላሉ ማለት ነው። ስለዚህ ፍሪሊ ሙቭ አደረጉ ማለት በሜታሊክ ላቲስ ውስጥ ምን ማድረግ ትራቭል ማድረግ ይችላሉ ማለት ነው። ይሄ ደግሞ ትራቭል ማድረጋቸው ሜታሉን ፊዚካል ስትራክቸር የሚሰጡት በዚህ አማካኝነት ነው። ሲልቨር is the best electrical conductor. ሲልቨር ምንድነው? በጣም ጥሩ የሚባል የኤሌክትሪካል ኮንዳክተር ነው ወይም ኤሌክትሪክ አስተላላፊ ነው። Metallic lattice can be described as an atmosphere of positive ion in the sea of mobile electrons. ሜታሊክ ላቲስ የሚባለው እንዴት ዲስክራይብ ማድረግ እንችላለን? ፖዚቲቭ አዮኖች ያሉት ፖዚቲቭ አዮኖች እና ሞባይል ማለት የሚንቀሳቀሱ ኤሌክትሮን ያለበት አትሞስፌር አድርገን መውሰድ እንችላለን። The electron enters the metal, dispels, repel the freely moving electron at the point of entry. ኤሌክትሮን ኢንትሪንግ ሲያደርጉ ማለት ነው ሜታሉ ምን ያደርጋል? ዲስፐልስ ያደርጋል ወይም ደግሞ እርስ በርሱ ይገፋፋል ማለት ነው። በዚህን ጊዜ ፍሪሊ ሙቪንግ ኤሌክትሮኖች ፖይንት ያደርጋሉ ማለት ነው ወይም በዛ ውስጥ መተላለፍ ይችላሉ።
The dispersed electron occupy new position by pushing the neighbor electrons ahead. ይሄ ዲስፐልስ የተደረገው ኤሌክትሮን ደግሞ ምን ያደርጋል ወይም ደግሞ ዲስፐልስ ያደረጋቸው ማለት ነው ኤሌክትሮን ምን ያደርጋል አዲስ ፖዚሽንን ኦኩፓይ ያደርጋል አዲስ ፖዚሽን ኦኩፓይ ካደረገ በኋላ ካጠገቡ የሚገኙትን ኤሌክትሮኖች ፑሽ ያደርጋቸዋል ማለት ነው This will continue until electrons are forced out of the wire at opposite ends. ይሄ እስከመቼ ይቀጥላል ማለት ነው በኦፖዚት ጫፍ ኤሌክትሮኖቹ እስከሚወጡ ድረስ ከዋየሩ ወጥተው እስከሚሄዱ ድረስ ይሄ ግፊት ይቀጥላል ማለት ነው The charge carriers in metallic conduction are electrons. ስለዚህ በሜታሊክ ኮንዳክሽን ጊዜ ቻርጅ ካሪየሮች ማን ናቸው ኤሌክትሮኖች ናቸው ማለት ነው Hence metallic conductivity is also ስለዚህ ሜታሊክ ኮንዳክቲቪቲ አንዳንድ ጊዜ ምን ተብሎ ይጠራል ኤሌክትሮኒክ ኮንዳክቲቪቲ ይባላል ማለት ነው እዚህ ምስሉ ላይ ማየት እንችላለን ኤሌክትሮን ኢን የሚያደርገው አለ በዚህ በኩል እዚህ ጋር ደግሞ ኤሌክትሮን አውት የሚያደርገው አለ ይሄ ኒውክለስ ነው ኒውክለስ ፖዚቲቭሊ ቻርጅድ የተደረገ ነው ብለናል ፍሪ ኤሌክትሮንስ የሚባሉት ደግሞ እነዚህ ናቸው ማለት ነው ፍሪ ኤሌክትሮንስ ስለሆኑ በየቦታው ምን ማድረግ ሙቭ ማድረግ ይችላሉ ማለት ነው ይሄ የሚያሳየን ምስሉ ኤሌክትሮኮንዳክቲቪቲ ኢን ሜታል ላይ ያለው ነው Non metals are non metal የምንላቸው ደግሞ ሜታል ያልሆኑ ኤሌመንቶች ማለት ነው non metals are generally non conductor of electricity በአጠቃላይ non ሜታሎችን ስናይ ምንድናቸው non conductor ናቸው ወይም ኤሌክትሪሲቲን ማስተላለፍ አይችሉም ይሄ የሆነበት ምክንያት ምንድነው because they do not have freely moving electrons freely move የሚያደርግ ኤሌክትሮን ስለሌላቸው ነው ማለት ነው ሜታሎች ማስተላለፍ የቻሉት freely move የሚያደርግ ኤሌክትሮን አላቸው ያ ኤሌክትሮን ደግሞ ቻርጅን ኬሪ ማድረግ ስለሚችል ነው ኤሌክትሪሲቲ ማስተላለፍ የቻሉት ወደ ነን ሜታል ስንመጣ ግን ነን ሜታሎች ፍሪሊ ሙቪንግ የሚያደርግ ወይም ፍሪሊ የሚንቀሳቀስ ኤሌክትሮን ስለሌላቸው ኤሌክትሪሲቲ ማስተላለፍ አይችሉም ማለት ነው Graphite is a form of carbon in which carbon atoms are bonded in trigonal polar fashions to three other carbon atoms to form interconnected hexagonal rings Electrons move freely through the hexagonal layers, making a graphite a good conductor of electricity. Graphite የምንለው ነገር ነን ሜታል ነው። ነን ሜታል ሆኖ ፎርም የተደረገው በካርበኖች ነው ማለት ነው። በካርበን አተም ነው። እነዚህ ካርበን አተምስ ቦንድድ ከሆኑ በኋላ ትራያንጉላር ፖላር የሆነ ፋሽን ወይም ደግሞ ሶስት ሌሎች ካርበኖችን የያዘ ምን ይሰራሉ? ሄክሳጎናል የሆነ ሪንግ ይሰራሉ ማለት ነው። ይሄ ሄክሳጎናል የሆነው ሪንግ ምን አለው? ፍሪሊ ሙቭ የሚያደርግ ኤሌክትሮን አለው ማለት ነው በውስጡ ስለዚህ ፍሪሊ ሙቭ የሚያደርግ ኤሌክትሮን ካለው ደግሞ ኤሌክትሪሲቲን ማስተላለፍ ይችላል ማለት ነው ስለዚህ እዚህ ጋር ይሄ ሄክሳጎናል የሆነ ቅርጹ ነው ኮቫለንት ቦንድ አለ ማለት ነው በመካከላቸው ያለው እዚህ ጋር ደግሞ ቫንደርቫል ፎርስ አለው ግን ምንም ማስተላለፍ ይችላል ኤሌክትሪሲቲን ማስተላለፍ ይችላል ማለት ነው ግን በአብዛኛው ጊዜ ነን ሜታሎች ኤሌክትሪሲቲን ማስተላለፍ አይችሉም ግራፋይት ግን ማስተላለፍ ይችላል ቢላይ የምናየው ደግሞ ኤሌክትሮላይቲክ ኮንዳክቲቪቲ ነው ከላይ ሜታሊክ ኮንዳክቲቪቲ አይተናል እዚህ ጋር ደግሞ ኤሌክትሮላይቲክ ኮንዳክቲቪቲ Electrolytes are a substance that transmit electricity in a molten state or in aqueous solution ኤሌክትሮላይት የሚባሉት ምንድናቸው ሰብስታንስ ሆነው ኤሌክትሪሲቲን ማስተላለፍ የሚችሉት በሶሉሽን ፎርም ወይም ደግሞ አኩዌስ የሆነ ሶሉሽን ሲኖራቸው ነው ማለት ነው ሶሉሽን ላይ ካልሆኑ ምንም ማስተላለፍ አይችሉም ኤሌክትሪሲቲን ማስተላለፍ አይችሉም unlike metallic conductivity the conductivity of electrolyte solution depend upon the type and concentration of ion in a solution እንደ ሜታሊክ ኮንዳክቲቪቲ አይደለም ይሄ ስለዚህ የኤሌክትሮላይት ኮንዳክቲቪቲ ዲፔንድ የሚሆነው ምኑ ላይ ነው ሶሉሽን ውስጥ ያሉት የአየን ኮንሰንትሬሽን ላይ ነው ማለት ነው የአየን ኮንሰንትሬሽን ከፍተኛ ከሆነ ኮንዳክቲቪቲውም ከፍተኛ ይሆናል ማለት ወይም ማስተላለፍ አቅሙ ከፍተኛ ይሆናል አየኑም ዝቅተኛ ከሆነ በዛው ልክ ዝቅተኛ ይሆናል ማለት ነው based on their degree of ionization or the extent to which they produce anion and cation ምን ላይ ቤዝ ያደርጋል ማለት ነው degree of ionization ላይ ወይም ፕሮዲዩስ የሚደረጉት አናይን ላይና ካታይን ላይ ማለት ነው Electrolytes can be classified as strong electrolyte or weak electrolyte. ለዚህ ኤሌክትሮላይቶች በሁለት መከፈል ይችላሉ ስትሮንግ እና ዊክ ተብለው ማለት ነው ስለዚህ ስትሮንግ እና ዊክ ምን ላይ ነው ዩኒት 2 ላይ አለ ማለት ነው that may ionic compounds
ስለዚህ ምንም መጥቀስ እንችላለን ማለት ነው አዮኒክ ኮምፓውንድ የሆነውን ሶዲየም ክሎራይድ ምን ያደርጋል ኮምፕሊትሊ ዲሶሲየት ያደርጋል ዋተር ላይ ማለት ነው ስለዚህ ምንድነው ኮምፕሊትሊ ዲሶሲየት የሚያደርግ ከሆነ ስትሮንግ ኤሌክትሮላይት ነው ማለት ነው when electrical potential is applied through an electrolyte solution the positive ion cation move one direction and negative ions move in the opposite direction ኤሌክትሪካል ፖቴንሻል አፕላይድ ሲደረግበት ማለት ነው ኤሌክትሮላይት በሆነ ሶሉሽን ላይ ፖዚቲቭ አዮኖቹ ወደ አንድ ዳይሬክሽን ይሰበሰባሉ ኔጌቲቭ አዮኖቹ ደግሞ ከፖዚቲቭ አዮኖቹ ከተሰበሰቡበት በተቃራኒው ዳይሬክሽን ይሰበሰባሉ ማለት ነው this movement of ions through the electrolyte brought about by application of electricity is called electrolytic conductivity በዚህ ሂደት አማካኝነት ማለት ነው ምን ይደረጋል application of electricity ይፈጠራል ይሄ application of electricity ደግሞ electrolytic conductivity ተብሎ ይጠራል ማለት ነው ከላይኛ ያየነው electric conductivity ወይም metal conductivity ይባላል ይሄኛው ደግሞ electrolytic conductivity ይባላል hence the charge carriers is electrolytic conductivity are ions ስለዚህ electrolytic conductivity ላይ የሚገኙት charge carrierዎቹ ማን ናቸው አዮኖች ናቸው አዮኖቹ ደግሞ አናይን ሊሆኑ ይችላሉ ካታይን ሊሆኑ ይችላሉ these electrolytic conductors are also called ionic conductor አንዳንድ ጊዜ ደግሞ እነዚህ ኤሌክትሮላይት ኮንዳክተሮች ምን ተብለው ይጠራሉ አዮኒክ ኮንዳክተር ተብለው ይጠራሉ ማለት ነው ከላይ ደግሞ ሜታሊክ ኮንዳክተር ላይ ደግሞ ምን ኬሪ የሚያደርጉት ቻርጁን ካሪየርስ የሚባሉት ማን ናቸው ኤሌክትሮኖች ናቸው ማለት ነው ለዛሬ ጨርሰናል አመሰግናለሁ